አዳነ ሰለሞን ባላለሁ ሸገር ተወልጄ ሸገር ያደኩት ከምወዳት ልጅ ጋር ፍቅር መሰረትኩት ሕይወቴን እምነቴን ፍቅሬን አጠቃሎ ስርቅ ቅር ይለኛል ለኔ እስከ አራት ኪሎ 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 ከአራት ኪሎ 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 ከአራት ኪሎ። ሙዚቃን ያው የለመድኩት እንትን ያልኩት ያፈከርኩት ከንዋ የመጀመሪያ ከሱቱን ያጣ አካባቢ ሲሆን ንዋ ያስተወሳ ያስታውስ እንጃ እንጂ ለመጀመሪያ ጊዜ የራሱን ዘፈን በስምንት ዓመቴ ለራሱ አሰምቸው 5000 ሽልማትና የሞራል ማለት ማበረታቻ ምክር ሰጥቶኛል። እንኳን ደህና መጣ። እንኳን ደህና ቆየሽ። የማንን ነው የምትጫወት? የራሴ ነው የምትጫወት። ዜማውም ግጥሙም የራስ ነው? ምንድን ነው ርዕሱ? አደራ እንዳልሞት። አደራ እንዳልሞት አንዴ ካሰብኩ ሳልደርስ ዘዬ ብቻ ህልሜን ሳልፈታ አረ እንዳልሞቴን ጌታ ዋቢ እንዳልቀር ቋሚ እንጂ አታርገኝ አፈር አልሰለችም አላርፍኔ በሞላኸኝ ዜማ ቅኔ የዘራሁት ሳፍራ እንዳልወርቅ አደራ በሕይወቴም በዘመኔ ሌሊት ተቀን መባከኔ ሲያልፍ ሊላይ ነው ምለፋ አለው ስላልጥፋ ቀን ጀግኖ በእኔ ቀን ሆኖ ብኝ ዳኛ ሰሜን ካፋ ዋለው ላቤን ከቀማኛ አዛኝ መስለው ቀጥፈው አደራዬን በሎ ከራስ በላይ ያለው ነፋስ ነው እያሉ አንገቴ እንደፍቼ በሞነጫጨኩት እኔ ቁልቁል ሆኜ ስንቶን አሳደግኩት። በጣም ቆንጆ ድርሰት ነው። ሀሳቡ ስሜቱ ምናምን ለደራሲዎች የተሰራ ሀሳብ ለራስ ነው። ዜማና ግጥም ትስባለ እንዴ? በርካታ ስራዎች ሰርቼ የት እንደደረሱ አለቀ ይቀበሉኛል፣ ግን የት እንደሚያደርሱታል ግን ወጥቶ ለህዝብ አልወጣም። የተወሰነው አወጥቷል። አንድ የሆነ ማስረጃ አለኝ፣ ሲዲው በእጅ የያዝኩት አለ። የደራሲነት እውቅና መስጠት አለበት አይደል? አንድ ዘፈን ሲወጣ ያ ሳይከበር ብዙ ነገሮች ተወስዶበት ብሶትህን ጊዜ ያወጠዋለ። ብሶት አለ፣ ኃይለኛ ብሶት ውስጥ አለ። ስራ ምንድን ነው? ስራ በቃ ቢያገኙት ነው። የራስን ስሜት ራስን ሀዘንን ፕሮጀክት ስታደርግ አሁን እኔ የሆነ ቦታ ላይ እምባይ ምጥተን ያለው ሲጨርስ ስሜታዊነቱ በጣም ይታያል እና ጉልበት ነው የሆነለት። እኔ ደስ ብሎኛል። ምንም ወይ ስሜታዊም ስለሆንክ ይሆናል የተሰማውን የገለጸው፣ በጥሩ አዘፋፈን የገለጸው፣ ደስ የሚል ሸካራ ድምፅ አለው። ደስ ብሎኛል። የራስን ስሜት የራስን አንደበት ነው የተናገርከው። በአነጋገር ደረጃ ነው እንግዲህ ምንድነው ሙዚቃዊ መስፈርቱ ደግሞ ምንድነው የሚለው ነገር ደግሞ ሌላ ነው። አዲስ ዜማ የተሰጣቸው ታዋቂ ዘፋኞችም ቢሆኑ አዲሱን ዜማ አብላልቶ በራሳቸው ቃኝቶ በትክክል መጫወት ይቸገራሉ። አሁን የራስን ዜማ እንደዚህ አድርገ መጫወቱ ራሱ ጥሩ ነው። በቱ አራት በአራት ነው፣ ፎር ባይ ፎር ነው እና እንደ ዲስኮ አይነት ነው። ደስ የሚል ከለር ከውስጡ ስላለ በትንፋሽ የተደገፈና የዳበረ ቢሆን ደግሞ የበለጠ ደስ የሚል ነገር ይፈጥራል። የራሱ የሆነ ከለር አለው። አልፎ አልፎ ነዋይን የመምሰል ነገር አለው። የማንን ሙዚቃ ትጫወታል ሌላ ጊዜ? ግቢዋን የሞላው ትርንጎና ሎሚ ታይቶ ማይጠገበ መቾነ ከራሚ ሾላና የወይን እሸት አይነ መቻለፈው ከግቢዋ ላይ ቀረው ስበት ሳውርደው በቢጫ ቀይ ከኋላ ባለው በማስጠንቀቂያ በደንብ መስራት አለብህ። እዛ ጋር ሌላ ቢጫ ብታምኑ ባታምኑኝ ቤቴ ግድግዳ ላይ ተስፋ ቆርጬ ወረቀቶች ይጠላላ ለጥፍ ያለ ድጋሚ ሁለተኛ አርት ውስጥ አልገባም። ታናሽ እህቴ ናት፣ ታዋናለች። እዚህ እጄን ይዛ መታ እዚህ ባላገሯ ብላ አስመዘገበች። ረጅም ዓመት ትቻለሁ። ትታል ሰፈር አሁን ቤት ብንመጣ ወረቀቱ ተለጥፏል አለ። በቃ የሰው ሻንጣ
የሰው ሻንታ ልብስ ማስቀመጫ ነው የኔ ግን ወረቀት ነው እሺ እና መሰገናለሁ አዲስ ነገሮችን ለሚናፍቀዝ ሁሉ ውስጤ ብዙ ነገር አለ እኔ አይደለም ከላይ ልሰጠኝ እና በርካታ ስራዎችን ይዤ ከበርካታ አዲስ ፈጠራዎች ጋር ለማቅረብ ወደ ኋላ አልልም ነጠላ ዜማ ወይም ካሴት ትላንት ባይሳካልኝም ከዚህ በኋላ ግን ነጠላ ዜማዬና ያው ካሴቴ ህዝቤ ነው በዚህ ቦታ ላይ አቀርበዋለሁ ብዬ አስባለሁ ወዳጆቼ